የኢትዮጵያ ዲያስፖራ ትረስት ፈንድ አማካሪ ምክር ቤት በቀን አንድ ዶላር የሚለውን ምርህ ዘላቂ ለማድረግ የተለያዩ ተግባራትን እያከናወነ መሆኑን ገለጸ ምክር ቤቱ ባለፉት ወራቶች ያከናወናቸውን ስራዎች አስመልክቶ በዋሽንግተን ዲሲ መግለጫ ሰጥቷል ንጋት በቃና ይህንንም ጉዳይ ተከትላ ታቅርብልናለች የፍትሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ የዲያስፖራ አባላት ማኪያቷቸው ቀን ሰው አንድ ብር ለኢትዮጵያ እንዲሰጡ በጠየቁት መሰረት የኢትዮጵያ ዲያስፖራ ትረስት ፈንድ ተቋቁሟል የትርስት ፈንዱ አማካሪ ምክር ቤት አባላት ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ተገኝተው ላለፉት ጥቂት ወራቶች በአማካሪ ምክር ቤቱ ስለተሰሩ ስራዎች ና ስለተገኙ ውጤቶች ለጋዜጠኞችና ና ለኢትዮጵያዊ የኮሚኒቲ አባላትና ተወካዮች ጋዜጣዊ መግለጫ ሰጥተዋል ባለፉት ጊዜያት በአማካሪ ምክር ቤቱ አማካኝነት ስለተሰሩ ስራዎች ስለተገኙ ውጤቶች በአጠቃላይ የትረስት ፈንዱ አሁን ስላለበት ሁኔታ ግለጻ ያደረጉት ፕሮፌሰር አለማየው ገብረ ማርያም ይህ የተጀመረው ፕሮጀክት ዘላቅነት እንዲኖረው አስፈላጊ የሆኑ ህጋዊ ጉዳዮችን ስናከናውን ቆይተናል ብለዋል መገንዘብ ያለብን ምንድን ነው ይሄ የተጀመረው ስራ ቀላል ስራ አይደለም ዘላቂ ስራ መሆን አለበት ይህንን ደግሞ ለማድረግ አስፈላጊ የሆኑ መሰረታዊ ነገሮች መሰራት አለባቸው ሁላችንም ያለ ክርክር በቀን አንድ ዶላር በመስጠት ኢትዮጵያችንን ተስፋ የምናበራበት ክብራችንን የምንመልስበት ፕሮጀክቱን ለማሳካት የበኩላችንን የምናደርግበት ጊዜ አሁን ነው ብሏል አርቲስት ታማኝ በየነ ዛሬ በሚሊዮን ደረጃ ተሰደን በተሻለ የኑሮ ደረጃ ላይ የምንገኘው ኢትዮጵያውያን በአንድ ብር ቻሌንጅ ተደርገናል አንድ ብር መስጠት ትችላላችሁ ወይ ተብለናል የህፃናትን እንባ መጥረግ ትችላላችሁ ወይ ተብለናል የምጥ መርፌ የማያገኙ እናቶችን ልደግፉ ትችላላችሁ ሆይ ውሃ መጠጣት ቅንጦት ለሆነባቸው ዜጎቻችን ውሃ ማጠጣት ትችላላችሁ ሆይ ይሄን የቀረበልን ጥያቄ እስካሁን በነበረን የተለያየ ውስብስብ ጉዞ ምክንያት ብር ከተሰጠ ይጠፋል ይበላል የሚል የብዙዎች ጥርጣሪ አለ ዛሬ ግን እኛም መንግስትም እኩል ቻሌንጅ ተደርገናል እኛ አንድ ብር ሰጥተን ምን እንደሚሰራ ልናየው ነው መንግስትን መንግስትም የሰጠውን የሰጠነውን ተቀብሎ ምን እንደሚሰራ ሊያሳየን ነው በማል ህዝብ እየታዘበ ነው ከጋዜጠኞች ለተነሱ ጥያቄዎችና አስተያየቶች ከአማካሪ ምክር ቤቱ አባላት ምላሽ ተሰጥቷል በመጨረሻም ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ምላሽ ለመስጠት በግል ሲንቀሳቀሱ ከነበሩ መካከል ሀገር ፍቅር ዳትካም የተሰኘ ቡድን የሰበሰበውን የ60 ዶላር ቼክ ለኢትዮጵያ ዲያስፖራ ትረስት ፈንድ አማካሪ ምክር ቤት አስረክበዋል ንጋት በቃና ዋሽንግተን ዲሲ